ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም አደረሳችሁ እያልን በዛሬው መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በየዓመት በዓሉ የሚያደርገውን የበዓል ድጋፍ በዘንድሮ የገና በዓል ቸር ከሆኑ እጆች በመሰብሰብ እርዳታን ለሚሹ ወገኖች ያደረገውን ድጋፍ በቅደም ተከተል በጥቂቱ የምንመለከት ይሆናል። አብራችሁን ቆዩ። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ማህበሩ የተለያዩ ችግረኛ ለሆኑ አቅመ ደካሞች አረጋውያንና ነዲያን ድጋፍ እንደሚያደርግ ይታወቃል። ከዚህም በተጨማሪ በየበዓሉ ለተለያዩ ነዲያን እና አቅመ ደካሞች የበዓል ስጦታ ማበርከቱን እንደሚከተለው እንመለከታለን። ባታ ገብረኤል መስቀል ጋር ማመልከቻ መጣው አስቀባውት እንደዚህ ከቀበሌ ድጋፍ ይዘሽ የተባለ ይዤ መጣው። በቃ ሲደወልሽ ትመጫለሽ ተባልኩ። እንደም የመጣውት ምክንያቱም ከችግር አንጻር ነው የመጣውት። ሁለት በሽተኛ ይዤ ነው። አንድ ባለቤት አልጋ ላይ ነው። አንዱም ልጅ ደግሞ ኦቲዝም ሆና መናገርና ማውራት አትችልም። ከመጀመሪያ ጉዞን እርጉዝ ያልኩ ጊዜም ያለ ጊዜ ነው የተወለደች እና አሁን ወር ከስድስት ቀን ራስ ተስታ ተኛው። 15 ቀን በረንዳ ላይ ነው የተኛውት የነበረ። አንዱም ቅርብ ዘመዴም ራሱ ይችን ሻይ አንድ ፌርሙ ሻይ ራሱ ጠጭ የሚለኝ አልነበረኝ። ከዛም በወር ከስድስት ቀኑ እውነቷን ዳና ስትሆን አይ ዳና ናት ዝች ስር እንደዚች ዝች ስር አስከብተሻት የሚያጉርስሽ ራሱ ሶ ያጉርስሽ እና እንዳላቂያት ከዚች ስር እንዳታወጫት ይህ ችግሬስ ምን ሊሆንሽ ቤት ውስጥ ሶስት ተኝቶ አለ አልጋላለ አለ። እንደገና ደግሞ እነዚች ልጅ እንደገና በአራት ማጠቀለ ያጠቀለልኩና ቡና ማዞር ጀመር። ቡና ማዞር ሲጀምር እች ልጅ መልሳ ደግሞ ሳምባ ምሽናካት። እንደገና ጳውሎስ ገባው ይዣት እያ ሲገባ ምንም በቃ ወደ ቤትም ደም ሁለት ወር ቤት ክራይ ራሱ ዋና አከራዮች አይቴነሽ በቃ ተያንቺ ችግርሽ በጣም እያያ ነው እየተረዳን ነው ምን ይሻለናል እያሉ እነሱም አይዞሽ እያሉኝ። ከዛም በኋላ ወር እንደገና ደግሞ እዛ ጳውሎስ ራሱ ለወር ሶስት ቀን ሲበር እዣት ወጣ። በቃ እቺ ልጅ ከዛ ወደ ምንም ጤና የላትም። አሁንም ራሱ እሷን ከጳውሎስ ይዣት ነው የመጣሁት እና አሁን አምስት ዓመት ከስድስት ወሯ ነው። እንደዚህም ሆና ሳምባዋም እንደገና አስሟም አለባት። ባለቤትም አይምሮ ጭንቀት ኩላሊት ጉበት ነው ያለው። እንደዚህ ሁኔታ ላይ ነው ያለሁት እና ለዛ ነው ወደዚህ የመጣሁት ወደ እናንተ ጋር። እድሜ ጤና ስታችሁ ተባረኩ። የኔ እንጨት አይንካችሁ የኔ ክፋት አይንካችሁ። ለእናንተ በጣም ነው የሚያመሰግነው። እድሜ ጤና ስታችሁ መድኃኒዓለም የበለጠ ነገር ለእናንተ የበለጠ ገበታ ይስጣችሁ። ባለቤት ፍቅርሽ ክትስ ትባላለች። እኔ ደግሞ አብደላ ከፋት እባላለሁ። ባለቤቷ ነኝ። የልጆች እናት ናት። አብረን 23 ዓመት አብረን በሚወዛዝ ችግላ ሲሆን የቀበሌ ለአምርክባል አመልክታ በ ነገር የልጆች እናታት ችግረን ግ የማታ ጥበቃ ነው ምስራ ምን በሰው ቤት ያለ መደክ ማስረት ምን ያክል ስለ በአንድ ሺ 200 ብር ጥበቃ ነው የምኖረው። የቤት ካ ሰው እየረዳ የሚከፍለ ለዛ ነው እንዲ ያልቅ ያደለ። በጣም አመሰግናለሁ። እድሜና ጤና ይስጣችሁ። ከፈጣሪ ታገኛላችሁ። ውለታውን ነገር ከፈጣሪ ውለታ እድሜና ጤና ይስጣችሁ። ሌላ ብለው ነገር ሶስት ልጆች አለብኝ። በቤት ካለ ግራ ሲገባ ጊዜ ሰው በሽተኛ ታማሚና ስኳር ማልባት ክፍል ማልባት ጨኳር ማልባት ማህበሩን በጣም እጅግ አድርጌ አመሰግናለሁ። እድሜና ጤና ይስጣችሁ። ባንቺ አይተኑ ነው የምባለው። ወረዳው ጻፈልኝ። ያው በደህንነቴ ነው። ደህንነቴን አይቶ ነው። የአምስት ልጆች እናት ነኝ። በእግዚአብሔር ቸርነት ነው የምንተዳደረው። ወደዚህ ማህበር ያው በተለይ ነጋቸዋለሁ ሳውቃቸው። ያው ድሃ ሲረዱ፣ ድሆችን ሲረዱ፣ አመት በዓል ሲሆን በአመት በዓል ያው ያበሉናል፣ ያጠጡናል።
ተቸገረም እንደዚህ እንደኔው ማመልከቻ ሲያስገባ ይረዳሉ ጥሩ አባት ናቸው እሺ ዘይርስተን ማሐበሩ እንግዲህ 30 ኪሎ ጤፍና 1 ሊትር ዘይት ድጋፍ አድርጎልናል እግዚአብሔር ይስጥልኝ እድሜ ይስጥልኝ እድሜና ጤናውን ይስጣቸው ያኑርልን ማህበሩን የሚያስፋው እንጂ ያጠፋው ማህበሩ በየአመት በዓሉ ከወረዳዎች ጋር በመነጋገር አቅም እንደፈቀደ እርዳታ እንደሚያደርግ ይታወቃል። በዚህ አመትም የገና በዓልን ምክንያት በማድረግ ለችግረኛ ወገኖች በጉለሌ ክፍለ ከተማ ወረዳ 4 ድጋፍ ተደርጓል። ሁሉ እንደተለመደው በየአመቱ ማህበራችን እንደዚህ አይነት መልካም መልካም ስራዎችን ይሰራል። ማህበሩ የሃይማኖት ተቋም ነው። የሚሰራው ስራ ግን ለሰው ልጅ በሙሉ የሚያስፈልገው ጀራ ለሰው ልጅ ሁሉ አስፈላጊ ነው። ጀራ በየሬ የለውም፣ ምግብ በየሬ የለውም፣ ሃይማኖት የለውም። እና ማህበራችን ከዚህ የተነሳ አቅም ለሌለው እና ይህንን ድጋፍ ሲደረግ ከወገኖቻችን ያመጣ ነው። ብዙ ወገኖች አሉ፣ በኢትዮጵያ ውስጥ ያሉ አሉ፣ በውጭ ያሉ አሉ። እነዚህ ሁሉ ለወንድሞቻችን፣ ለቤተሰቦቻችን፣ ለወገናችን ድጋፍ ያስፈልገዋል ብለው በላኩልን መሰረት በዚህ ወረዳ ለ60 ሰው የሚሆን ድጋፍ ዛሬ ተደርጓል። እንዲሁም በተመሳሳይ በአራዳ ክፍለ ከተማ ወረዳ 4 እርዳታው ተካሂዷል። አሁን በፊት የነበሩ አባቶች እችነን ሀገር ያቆዩልን በጾም በጸሎት በስግደት እግዚአብሔርን በማምለክ ነው። አዎ ለነሱ አደራ ተረካቢዎች ደግሞ ዛሬ ያለን አረጋውያን እናቶች ናቸው። ለዚህች ሀገር ጸልዩ ስትነሱ ስትተኙ የኢትዮጵያ ጥናት አታሳየን፣ ድህነቷን ልማቷን እንጂ ጥፋቷን አታሳየን እያላችን ጸልዩ። አዎ እግዚአብሔር ደግሞ ይሰማናል። አብሮና ያለ ማራችን አዎ ቅንው ለእንተ ታቢ ጸጋ ለበጎ ስራ ተሽቀዳ ደግሞ ለበጎ ስራ ቅንው ነው ያለ እግዚአብሔር። አያቸው በእውነት ይሄ አብርሃም የምንለው በእድሜው ደርሰንበት አይደለም፣ እንደዚሁ በጎ ስራ ሰርቶ በመገኘቱ ነው። አሁንም እናንተ ደግሞ የአብርሃምን ስራ በተግባር ላይ እየሰራችሁ እናያለን። አዎ ረዳም ጣሪ ቀባሪ ብድር ወንፈል መላሽ የሌላቸው እርዱ ነው ያለ እግዚአብሔር። የእግዚአብሔርን ህግ እኮ በተግባር ላይ እየፈጸማችሁት ነው ያለ እግዚአብሔር። ይቆምላችሁ፣ ኑሯችሁ ብርሃን ያድርግልን፣ በእኔ በጸጋ ይጠብቃችሁ፣ በእውነት ልጆቻችንን ለከፍተኛ ደረጃ ያድርሳችሁ፣ ከቤታቸው በረከት ይግባ። ውድ አድማጭ ተመልካቾቻችን በመቀጠልም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በአመት 4 ጊዜ የነዳያን የምሳ ግብዣ በሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ገዳም በር ፊት ለፊት ይካሄዳል። በዚህም የነዳያን የምሳ ግብዣ ለቁጥር የሚያዳግት ነዳያን በግብዣው ላይ ይሳተፋል። በዚህ መሰረትም በዘንድሮ የገና በዓል ብፁዕ አባታችን አቡነ ኤፍሬም ተገኝተው ጉባኤውን በመባረክ የምሳ ግብዣው ተጀምሯል። አማን በአማን አማን በአማን አማን በአማን አማን አማን መንክር ስርዓተ ልደቱ መንክር ስርዓተ ልደቱ መንክር ስርዓተ ልደቱ መንክር ብፁዕ አባታችን አቡነ ኤፍሬም በእግዚአብሔር ፈቃድ በእግዚአብሔር ቸርነት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በር ላይ ሁል ጊዜ ይህንን የአብርሃምን ድንኳን እየጣል በዚህ ቦታ እንግዲህ መስተንግዶ እናደርጋለን። ይህንን አገልግሎት ስናደርግ ዛሬ 39 ዓመት ሆኖናል። ክብር ለመድኃኔዓለም ይሁን። እንግዲህ እንደተለመደው በአመት 4 ጊዜ አዲስ አመት፣ ገና፣ ፋሲካና ሐምሌ ሥላሴ እንገናኛለን። እስከ ዛሬ በሚዲያ ነው ሲከታተሉ የነበሩት ሲያዩ የነበሩት። ዛሬ ግን በአካል ከአሜሪካ ዳላስ በአካል ተገኝተው ሙሉ ወጪውን ችለው ያዘጋጁት እነሱ ናቸው። ባካችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። ብፁዕ አባታችንን የሚጋብዙልኝ መጋቢ ሃይማኖት ቆሞስ አባ አብርሃም ይሆናሉ። ወገኖቻችን ሁላችሁም
እንኳን ለብራን ልደቱ በሰላም አደረሳችሁ እንኳን አደረሳችሁ ዛሬ በዳዊት ከተማ መድን ክርስቶስ ተወልዶላችኋልና ደስ ይበላችሁ ብለው ለመላእክቱ ለረኞቹ የጌታን መወለድ ያበሰሩበት ትልቅ ዕለት ነው ስለዚህ እንዳለው መላእክቱ ለሰው ልጆች ተደረገው ለነሱ እንደተደረገ ቆጥረው ዛሬ ትልቅ የምስራች ይዘንላችሁ መተናል ከዛ በፊት በተለያዩ መንገድ ወደ ተለያዩ ሰዎች መላእክት መተው ነበር ነገር ግን ለሁሉ የሚሆን የምስራች ይዟል መጥቶም ነበር ወደ ዘካርያስ ቢመጡ ዘካርያስን የተመለከተ ልጅ ተወልዳለ ነው ይያሉ የነበረው አሁን ግን ወደ ረኞቹ የመጡ ጊዜ ግን ለሁሉ የሚሆን ትልቅ የምስራች አሁን ነግራቸዋለን እርሱም የምስራች አው መድን ክርስቶስ ዛሬ ምን ብሎላቸዋል ተወልዶላቸዋል ተወልዷል አይደለም ተወልዶላቸዋል ለእናንተ ስለዚህ ደስ ይበላችሁ ስለዚህ ይሄው በዛ በግርግም እናቱና ልጁ በዛ ታገኛላችሁ ይዱ ብሎ ይሄንን የምስራች ነግረዋቸዋልና በዚህ ደስታ አለት የሚያዝን የሚተክዝ ማንንም ሊኖር ስለማይገባው ሊቀትጓን ህይወታቸው በዚህ ሆነው የደሆች አባት ናቸው ብፁዕ አባታችን ቃለ ምዕዳን አባታዊ ወራኬ ያስተላልፉልናልና የብፁዕነታቸውን መልእክት እንድትከታተሉ በትልቅ አክብሮት ጠይቃለሁ የብፁዕ አባታችን ያውነ የፍሬም ፍጹም በረከት በእውላችን ላይ ተደር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እዚህ የባሉ ተሳታፊዎች እንኳን አደረሳችሁ እንኳን ደስ አላችሁ መታደል ነው ወነት እኔ ብዙ ስለተገኘው ታድያለሁ እየነ ማሰበው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ሰውና መላእክት እንስሳትና አራዊት ሁሉ አንድ ሆኖ እግዚአብሔርን ያመሰገነበት ዕለት ነው ዛሬም በዓል ያንን የሚመለከት ይመስለኛል ሁሉ ባላፍቶይ ሳይቀሩ አባቶይ ካና ሳይቀሩ እንደገና ዳያኑ ሳይቀሩ ሁሉ አንድ ሆኖ ታድሞ የተገኙበት በዓል ነውና እኛም እዚህ ስለተገኘን እናንተ ስለተገኛችሁ ደስ ብሎናል እንኳን ደስ አላችሁ ወደ ህብስተከ ዲበ ገጸ ባህር እንጀራን በባህር ፊት ላይ ጣል ይላል ጥበኛው ሰሎሞን በመጽሐፍ መክብብ ላይ እንጀራን በባህር ላይ ጣል ማለት በባህር ላይ የወደቀ እንጀራ እና መልሰና አንሳቢሉት ተነስተውም ጥቅም ላይ ስለማይውል አገልግሎት ስለማይውል እንደዛ ሁሉ እንጀራህን በከርሰ ነዳያን በከርሰ ካህናት አስቀምጥ ሲል በባህር ላይ እንጀራን ጣል ብሎ ጥበኛው ሰሎሞን ተናግሯል ማለት ነው የሰጠ ምን ጊዜም የተባረከ ነው እናንተ የምትቀምሱት ራስዎ የምትበሉት የምትጠጡት ራስዎ ይሄን ዝክር የቀመሳችሁ ነው ታድላችኋል በእውነት የምታስተናግዱ እንደ መላእክት ቆማችሁ አደግድጋችሁ ቤታችሁን ንብረታችሁን ልጆቻችሁን ሁሉታችሁ የእግዚአብሔር ሰዓታችሁን ጊዜያችሁን ለእግዚአብሔር ሰጣችሁ ሀብታችሁን ሰጣችሁ እነዚህን ማስተናገድ ማለት ክርስቶስን ማስተናገድ ነው ከነዚህ ለታናናሹ ላንዱ ማድረግ ለኔ እንዳደረጋችሁ ነው ብሎ ክርስቶስ ጌታችን መድኃኒታችን እንደተናገረ ሁሉ እናንተ ዛሬ አስተናገዳችሁት ክርስቶስን ነው መድኃኒዓለምን አስተናገዳችሁት ዛሬ ያለነው ቤተልሔም ነው በእውነት ደስ ይለልን ይገባል እኛም እዚህ ላይ ስለተገኘን ደስ ብሎናል አማን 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 ወንክሩ ሰዓተ ደቱ ወንክሩ ሰዓተ
በማህበሩ ታቅፈው በኮሚቴ ተደራጅተው ከሚያገለግሉት አገልጋዮች መካከል አዲስ አለማየው አገልግሎቱ ምን እንደሚመስል በዚህ መልኩ ይገልጻልናል። ስሜ አዲስ ይዋላሸት ባላለሁ። የሥራ ድርሻዬ እዚ ያው የሚዘጋጀው መጠጥ ላይ የመጠጥ አዳይ ነኝ። ለዓለም ድረስ የሚደርስ የሃይማኖት ዕውቀት ማስፋፊያ ከተጀመረ ቆይቷል። ዕውቀቱ ያው ለዓለም ስለሆነ ሃይማኖትን ማስተዋወቅ ሃይማኖትን ማስተማር አሁን 40ኛ አመቱን ይዟል። 40ኛ አመት ገብቷል። ስለዚህ እስከ 40 አመት ድረስ ይሄንን ስራ እየሰራ የሚቀይ ማህበር ነው ማለት ነው። ባንዲራን ሰቅላለን። የተለያየ ውስጥ የሚሰራሩ ስራዎችን የዲኮር ባለሙያዎችን በጉልበት የተለያየ ስራዎችን በጉልበት እናገዛለን። በዋናነት የኛ ስራ ባንዲራ መስቀል፣ ወንበር የመደርደር እሚመጡትን እንግዶች በክብር ቦታቸው ላይ የማስቀመጥ ስነ ስርዓት ያንን ስራ በዋናነት ነው የምንሰራው። አገልግሎት ያው ሲጀመር በሁሉም ነገር በትምህርት ጉባኤውን በመሳተፍ ባለኛ አቅም በሁሉ ነገር በመሳተፍ በስራ በተለይ በወጥ ቤት ስራ ከወዲሽነት ጀምሮ እስካሁን አለን። የዛሬ 4 አመት እዚህ መጥቼ ነበር በእግዚአብሔር ፈቃድ። አሁንም እዚህ ለማምጣት አስቤ ነበር። ያው በስራና ባንዳንድ ችግር ምክንያት ለማምጣት አልቻልኩም። አሁን ግን ስራዬን ስለጨረስኩኝ እግዚአብሔርን አምላኬንም ይሄን በረከት እንድካፈል ጠይቀው ስለነበረ አስላሳካለኝ። በእውነቱ ደስታዬን ለመግለጽ ይከብደኛል። ወደፊትም እንደዚሁ በረከት እንድካፈል እግዚአብሔር እንዲረዳኝ እናንተም ጸልዩልኝ ጠይቃለሁ። በዚህ አጋጣሚ በጣም ደስተኛ ነኝ። ስለበራልኝ፣ ጆሮዬ ስለተከፈተልኝ፣ ወገቤ ስለቀናልኝ ደሞዝ አልፈልግም ብዬ በጀሰብ በቡዳ በሟርት በመተት የታመመ ሳጠምቀ ይድናል። የምትሰሩትን ስራ እሱ ይባርክላችሁ፣ እሱ ይቀድስላችሁ። ዓለሙን የኃላፊ ወፍትወቱን የኃላፊ እስመ ኩሉ ኃላፊ ውእቱ። ዓለም ኃላፊ ናት፣ ቀሪ ናት። ገንዘብ ቀሪ ነው፣ ሁሉም ቀሪ ነው። እንግዲህ የማያልፈው የማታልፊቱን መንግስተ ሰማያት እንድትወርሱ በአባታችን ስር ሆናችሁ እያገለገላችሁ ሀብታችሁን እየሰጣችሁ ጉልበታችሁን እየሰጣችሁ ሁሉን እያደረጋችሁ ሄዳችሁ እንደሆነ የማታልፊቱን መንግስተ ሰማያት ትወርሳላችሁ እና የማታልፊቱን መንግስተ ሰማያት እንድትወርሱ እግዚአብሔር ፍቀድላችሁ። ብዙ ሰዎች ብዙ ነገር ጀምረዋል አይደለም? ጀምረው ያልጨረሱ ብዙ ናቸው። ፍጻሜያቸውን ያሳምርላችሁ። እህቶቻችን የጨረሱ ትልልቆች እህቶች አሉ። ሩጫቸውን የጨረሱ እነዘነበች ኔትና የት ነባታይ ገብረ ሚካኤል እና ደረጀ እና ወሰኔ እና የዘሮ መሰረት እና የዘሪት ብርክታይት እና አስበድንግል ረብዙ ናቸው። እንደው እግዚአብሔር እንዴት አደላቸው። ሩጫቸውን የጨረሱ እኔም ምጸለየው የሰጠኸኝን አትንሳይ ነው። በጎቼን አትውሰድብኝ። እንደው ድንግል ማርያምን ኪዳነ ምሕረትን መጨቃጨቀው እዚህ አምጥታቸው ደጅን አስረግጣቸው የቀጨኔው ንጉሥ መድኃኔዓለም ኪዳነ ምሕረት እዚህ መጥተው ደጅ ደርሰው እንዳይጠፉ ማንም እንዲጠፋ አልፈልግም። ማንም የመንግሥተ ሰማያት ልጆች እንዲሆኑ ብቻ። ምክንያቱም ለአባታችን ለአቡነ ዜና ማርቆስ ቃል ኪዳን ገብቶላቸዋል እግዚአብሔር ያለ ንስሐ ላይ ሞቱ ማለት ነው። ስለዚህ እግዚአብሔር ያንን ቃል ኪዳን አያጎልብንም አያጎል። ስለዚህ ያ ቃል ኪዳን ስለማይጎል ሙሉ ነው እና ሩቅም ሆኑ ቅርብም ሆኑ አጭርም ሆነ መንገዳቸው ረጅም እግዚአብሔር ያዘዘላቸው አይቀር። ስለዚህ እኔ እግዚአብሔር እድለኛ አድርጎኛል፣ ብዙ ሚሊየን ልጆች ሰጥቶኛል። ክብር ለመድኃኔዓለም ይሁን። ከነዚህ ደግሞ የሚጠሉኝ ጥቂት አሉ፣ የሚወዱኝ ብዙ ናቸው። በዚህ የነዳያን ግብዣ ከተሳተፉት መካከልም አንዲት እናት ከግብዣው በተጨማሪ እየተደረገላቸው ስላለው ነገር ምስጋና አቅርበዋል። ቤቴን ታድሶልኛልና ላመስግን ብለው ነው።
سموت ماني بالا ودي أنا نوم بالو يا بيتنا بريال فاتش بيتو تسرتو لينال جبجاو ينديان نونا كروكم كقربم بعقات عميم يمي متو بجبجاو تعدمو يا مسجنو مالو قمتش بيجي يا ري بقت أمينو كزاي متانو نجاني اللي تقبضنا سبالة كسرابو تاعو نمتانو اللي جوتشنا قلنا هون درشي بالدوي بيت أمد سبلوني بيت أمد سبلوني إخزيابير رافنم إرميست أتشو إرميتشوني رازم اللي إخزيابير يستلنو ملو ود أدماش تملكاتو تاتشن بقالن تمركوزن يتدرقوتن ملكامنا بقو تقبارات عسك عينيناتشو كزيبة تجعماري داقمو ماهبرو بيجيزيو يميادر قوم بقو سرا اند تدقفو إيات أيكن مراع قبراتشنن عطاناككن إخزيابيري باركاتشو يكدساتشيو ذكر آب ذكر أولد ذكر مسكرادر قلن لزاري عدر رسام داك لكرمو عدر سن لبرانة تمكتو بسلام عدر سن لأغراتشنن سنو سلام عدر قلن أغراتشن يبارك لن يكدس لن أبي كفو مكران كمكالاتشن يتفعلن أباتاتشن هوي